سلام تينا استلن يخ ريبورتر تلفزيون نو ريبورتر تلفزيون بميديا ان كوميونيكيشن سنتر يتزجاج ميكرو زينا مسنادو نو كوقت هاي زينا وچگار هنو كاريد نايم بكرميام يا إثيوبيا يا جبس السودان يا هواك داي مينستروتش بي إثيوبيا يهدا سيك دبلاي على ما كفي بالو ميوچ بودن يا قرباچون خلت مكره حسابوچ لمفصم سممنت فرموم ግብጽ በኢትዮጵያና በሱዳን የጋራ ሐሳብ ላይ መስማማት ባለመቻሏ ተቋርጦ የነበረው የሶስቱ ሀገሮች የጋራ ውይይት ነሐሴ 19 እና 20 በሱዳን ዋና ከተማ ካርቱም በተካሄደበት ወቅት ነው ሶስቱ የውሃ ጉዳይ ሚኒስትሮች ስምምነቱን የተፈራረሙት። የውሃ መስኖና ኢነርጂ ሚኒስትሩ አቶ አለማየሁ ተገኑ የሶስቱ ሀገሮች የውሃ ጉዳይ ሚኒስትሮች ዓለም አቀፍ የባለሙያዎች ቡድን ያቀረባቸው ሁለት ምክረ ሐሳቦችን ለመተግበር ሁለት ጥናቶች በድጋሚ እንዲጠኑ ስምምነት መፈራረማቸውን ገልጸዋል። لما كفي بالمياه بودن لاندامت يهل يهدا سيون قدب يتملك تتنات كاكايدة بوهلام لسوستو أغروج يتنات ريبورتون لنا مكره حسابوچن مكره ويتاوسال يوهان سامبربر زقبوتال يتقباد دبالو يكرمت وقت بعد دي ساواكت ما بيتشاس كنهاسي هاياك اندرس سدست ساواج بغرفة دقاهيو تاتشو مالفو ياد دي ساواكت ما استرادر يسات الناد انغتن يادقاوش مكلاكلنا مكوتا تربال سلطان استاوكام ህይወታቸው በጎርፍ አደጋ ካለፉት ስድስት ሰዎች መካከል ሶስቱ በአራዳ ክፍለ ከተማ ወረዳ አንድ ቴድሮስ አደባባይ አካባቢ ሲሆኑ ሶስቱ በንፋስ ስልክ ላፍቶ ክፍለ ከተማ ሀና ማርያም አካባቢ በቦሌ ክፍለ ከተማ ቦሌ ቡልቡላና ሰሚት ኮንዶሚኒየም አለፍ ብሎ በሚገኙት ቦታዎች መሆኑ ታውቋል። ከሌላው የክረምት ወቅት ጋር ሲነጻጸር በዘንድሮ የጎርፍ አደጋ ህይወታቸው ያለፈ ሰዎች ቁጥር የቀነሰ ቢመስልም በተለይ በንብረት ላይ ግን በብዙ ሚሊዮን ብር የሚገመት ንብረት መውደሙን ከመግለጽ ባለፈም እርግጠኛውን አሃዝ ማስቀመጥ እንዳልተቻለም በአዲስ አበባ ከተማ አስተዳደር የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን አስታውቋል። የታምሩ ጽጌ ዘገባ። ዓለም ባንክ ከአዲስ አበባ አዳማ ለተዘረጋው የፍጥነት መንገድ ማስፋፊያ ፕሮጀክት 300 ሚሊዮን ዶላር ብድር እንዲሰጥ የገንዘብና ኢኮኖሚ ልማት ሚኒስቴር ጠየቀ። ሚኒስቴሩ የብድር ጥያቄውን ያቀረበው ከዘዋይ ሐዋሳ ብላለው የመንገድ ግንባታ መሸፈኛ የሚውል ሲሆን የዚህ መንገድ አጠቃላይ ወጪ 370 ሚሊዮን ዶላር ነው። በብድር ከሚገኘው 300 ሚሊዮን ዶላር በተጨማሪ ቀሪውን 70 ሚሊዮን ዶላር ወጪ በኢትዮጵያ መንግስት እንደሚሸፈን ለማወቅ ተችሏል። የዓለም ባንክ ኢትዮጵያ የጠየቀችውን ብድር እየገመገመ ሲሆን የገምጋሚው ቡድን መሪም የቀድሞ የኢትዮጵያ መንገዶች ባለስልጣን ዋና ስራ አስኪያጅ አቶ ተስፋ ሚካኤል ናውሰናይ መሆናቸውን ታውቋል። ዮሐንስ አንበርብር ዘገባ። መሰንበቻውን በአዲስ አበባ ከተማ በተካሄደው የኢጋድ የመሪዎች ስብሰባ ተካፍለው ወደ መዲናቸው ነሐሴ 19 የተመለሱት የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌህ ከተቃጣባቸው የግድያ ሙከራ አመለጡ። ፕሬዝዳንት ጊሌህ በደቡብ ሱዳን ተኩስ አቁም ስምምነት ላይ በመከረው ስብሰባም ተካፍለው ሲመለሱ ነው ጠባቂያቸው የግድያ ሙከራ ያደረገባቸው። ከአዲስ አበባ ተነስተው በጅቡቲ ዋና ከተማ ጅቡቲ ሲቲ በሚገኘው ዋና አውሮፕላን ማረፊያ ደርሰው ወደ ቤተ መንግስታቸው ማምራት በጀመሩ በጥቂት ደቂቃዎች ውስጥ የፕሬዝዳንቱ የግል ጠባቂ በከፈተው ተኩስ የፕሬዝዳንቱ ሐኪም ኮሎኔል ኢድሪስ አብዲ ጋላብና አንድ ሌላ ሰው መጎዳታቸው ታውቋል። ጥቃቱን ያደረሰውና ከፕሬዝዳንቱ የግል ጠባቂዎች አንዱ የነበረው ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገበት እንደሆነም ዘገባዎች አመልክተዋል። በጅቡቲ የማስታወቂያ ሚኒስቴር ከፍተኛ ባለስልጣን የሆኑት ኢብራሂም ሜይር ጥቃቱን የፈጸመው ጠባቂ ምን አስቦ እንደነበር ማወቅ እንዳልተቻለ ለኤፍፒ ገልጸዋል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከመርካቶ እስከ እንጦጦ ኪዳነ ምሕረት ቤተክርስቲያን ድረስ አገልግሎት እንዲሰጥ አሰማርቶት የነበረውን 16 ቁጥር አውቶቡስ ከስምሪት ማገዱ የአገልግሎት ተጠቃሚዎችን አስቆጣም። መስመሩ ከስምሪት እንዲወጣ የተደረገው በነሐሴ መባቻም በእንጦጦ አካባቢ 16 ቁጥር አውቶቡሱ በደረሰበት አደጋም በ8 ሰዎች ላይ ሞትን ከ30 በላይ ግለሰቦች ላይ ደግሞ ጉዳት ከደረሰባቸው በኋላ ነው። አንበሳ አውቶቡስም በበኩሉ አደጋውን እያየ ዝም ማለት እንደሌለበትና ለጊዜው አገልግሎትን ለማቋረጥ መገደዱን ለሪፖርተር ገልጿል። አዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ዋና ስራ አስኪያጅ አቶ በድሎ አሰፋም 16 ቁጥር አውቶቡስ አገልግሎቱን እንዲያቋርጥ የተደረገው በክረምቱ ከባድነትና በተለይ በሽሮ ሜዳም እስከ ኪዳነ ምሕረት ቤተክርስቲያን ድረስ ያለው መንገድ ጠባብነት መሆኑን ተናግረዋል።
ታምሩ ጽጌ ዘግቦታል። ከኤርትራ ወደ ኢትዮጵያ በመሰደድ ላይ የነበሩ 10 ኤርትራውያን በኤርትራ ድንበር ተጠባቂዎች መገደላቸውን ሱዳን ትሪቡን ዘገበ። በቅርቡ የኤርትራ ድንበር ተሻግሮ ወደ ኢትዮጵያ የገባው ኤርትራዊ ወጣት ሳሙኤል ጌዲዮን ሱዳን ትሪቡን እንደገለጸው 18ቱ ኤርትራውያን ወጣቶች ወደ ኢትዮጵያ ጉዞ ጀምረው የነበረው ከሁለት ሳምንት በፊት ነበር። ኢትዮጵያ ድንበር አቅራቢያ ሲደርሱ የኤርትራ ድንበር ተጠባቂዎች ያለምንም ማስጠንቀቂያ የተኩስ ሩምታ ከፍተው አስር ወጣቶችን እንደገደሉ የተናገሩ ሳሙኤል ከሟቾቹ አንዷ በቅርቡ የ18 ወራት ብሔራዊ ውትድርና አገልግሎት ያጠናቀቀች ወጣት እንደነበረችበት ገልጿል። የኤርትራ መንግስት ድንበር ለመሻገር የሚሞክሩ ዜጎችን በጥይት የመግደል ፖሊሲ ለረጅም ጊዜ ሲያካሄድ እንደቆየ የጠቀሰው ሱዳን ትሪቡን ኤርትራ የአፍሪካዋ ሰሜን ኮሪያ ለመባል እንደበቃች ዘግቧል። በየጊዜው ከፍተኛ ቁጥር ያላቸው ኤርትራውያን በአገራቸው ባለው ጭቆና ማብቂያ በሌለው የውትድርና አገልግሎት በሰባዊ መብት ጥሰትና በመልካም አስተዳደር እጦት በመማረር አገራቸውን ጥለው ወደ ጎረቤት አገሮች በመሰደድ ላይ እንደሚገኙ እየተዘገበ ይገኛል። በመጨረሻም በመመሪያ ለውጥ ምክንያት የተራዘመው የዳያስፖራ ቤቶች ልማት ፕሮግራም በሚቀጥለው ዓመት መጀመሪያ በይፋ እንደሚጀመር ታወቀ። የዳያስፖራ ቤቶች ልማት ፕሮግራም የአዲስ አበባ ከተማ አስተዳደር ይፋ ካደረገው የቤቶች ልማት ፕሮግራም ጋር ተያይዞ በጥቅምት 2006 እንዲካሄድ መወሰኑ ይታወሳል። ይሁን እንጂ የዳያስፖራ ቤቶች ፕሮግራም መካሄድ ያለበት በአዲስ አበባ ብቻ ሳይሆን በዳያስፖራ አባላት ፍላጎት ላይ የተመሰረተ መሆን አለበት በመባሉ የመጀመሪያው ቅድመ መሰረዙን ምንጮች ለሪፖርተር ገልጸዋል። በአዲሱ መመሪያ ለመመራት እንዲቻል ሁሉም ክልሎች አዲስ አበባና ድሬዳዋ ከተሞች የራሳቸውን ደንብ እንዲያወጡ መመሪያ እንደተላለፈላቸው ያስታወሱት ምንጮች ክልሎቹና ከተሞቹ የሚያወጡት መመሪያ በፌደራል ደረጃም በከተማ ልማት ቤቶችና ኮንስትራክሽን ሚኒስቴር አስተባባሪነት በወጣው ሞዴል መመሪያ ተመስርቶ መሆን እንዳለበት በወቅቱ መገለጹን አውስቷል። የውጭ ጉዳይ ሚኒስትሩ ዶክተር ቴድሮስ አድሃኖም መሰንበቻውን እንደገለጹት መመሪያውን ባወጡ ክልሎች የዳያስፖራ ቤቶች ልማት ፕሮግራም እንዲጀመር አቅጣጫ መያዙን አመልክተዋል። የውድነህ ዘነበ ዘገባም። የተከበራችሁ ተመልካቾቻችን ዜናዊ መሰናዶ አበቃ። ልዩ ልዩ አምዶቻችንን ተጨማሪ ዜናዎች ተስሽና ገብርሽን እንዲሁም ልዩ ልዩ ካርቶኖችን ከኢትዮጵያን ሪፖርተር ድረገጽ ማየት ይቻላል። ሰናይ ጊዜ። ሄኖክ ያሬድ ነኝ። ክብረት ይስጥልኝ።